አጥራጃጅም ጡቶች እና እንደነበረች ይሄ ያው ለየት ይላል። ይሄ ማለት ያው የወንድ ልጅ ብልት ያልተገረዘ የወንድ ልጅ ብልት ነው የሚያመለክተው። አቀባበል ስነ ስርዓታቸው እያንዳንዱ ቦታ ላይ ቁጥጥ ወይም ቁጭ ብሎ ነው የተቀበሉት። እንዴ ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እስኪ በሀገራችን ከሚገኙ ዩኒስኮ ላይ ከተመዘገቡ ቅርሶች አንዱ የሆነውን ቦታ ላሳያችሁ ተመልሼ መጥቻለሁ። ግን ወደ ጉዟችን እያመራን ያለ የተፈጠረውን ነገር ላሳያችሁ። ጎማችን ፈንድቶ ነበረ፣ ያውም የፍለፊት ጎማ። እግዚአብሔር ግን ረዳን፣ ምንም ነገር አልሆንም። ያው አስተካክለን ጉዟችንም አልተስተጓጎለም፣ ጉዟችንን ቀጥለናል ማለት ነው። እንግዲህ ስንደርስ ያለውን ነገር አሳያችኋለሁ። እስከዛ ድረስ መንገድ ላይ እንዴት እንዳሳለፍን የምንመለከተው ይሆናል አብረን። እስከ ፍጻሜው ድረስ አብራችሁኝ ከቆያችሁ ቪዲዮን እንደምትወዱ ተስፋ አደርጋለሁ። አብራችሁኝ ቆዩ። ይህንን ጉዞ ስናደርግ ወቅቱ የመስቀል ወቅት ስለሆነ እንግዲህ የጉራጌ ተወላጆችን በመሰለ መልኩ ጓዛቸውን ጠቅልለው ወደ ሀገር ቤት እየገቡ ነበር። እኛ ግን ወደ ጥያ ትክል ድንጋይ እናምራ። እንግዲህ አሁን ካለንበት በ400 ሜትር ርቀት ላይ ነው የሚገኘው ጥያ ትክል ድንጋይ መካነቅርስ ማለት ነው። እንግዲህ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ዛሬ እኔ የምለው ነገር የለም፣ አስጎብኚ ስላለን ሁሉንም ነገር ከሱ የምንሰማ ይሆናል። በእርግጠኝነት ትወዱታላችሁ። አስተያየታችሁን ደግሞ በኮመንት ቦክስ ላይ አስቀምጡልኝ። መልካም ቆይታ። ፈቃዱ ተስፋ እባላለሁ። ያው የጥያ ትክል ድንጋይ አስጎብኝ ነኝ። የጥያ ትክል ድንጋይ ከዓለም ከተመዘገቡት 7ኛ ደረጃ ነው የሚገኘው። የተመዘገበን በ1980 ነው፣ በእኛ ደግሞ 72 ማለት ነው። በአጠቃላይ ደግሞ እዚህ ግቢ ውስጥ 41 ቁም ድንጋዮች አሉ። ከ41ዱ ትልቁ ይሄ ነው፣ 5 ሜትር ነው። ከዚህ የተሰበረው 6 ኪሎ ዩኒቨርሲቲ ነው የሚገኘው። ለጥናት ነው የወሰዱት። በ1955 ነው የተወሰደው። በአጠቃላይ ደግሞ 19 ጎራዴዎች አሉት። 19 ጎራዴው 19 ሰው ወይም 19 አውሬ እንደገደለ የሚያመለክት ነው። ይሄ የጀግንነት መግለጫቸው ነው። ከጀርባ ደግሞ የመቃብር ቦታ ነው፣ ለነሱ እንደ አውልት ወይም እንደ መታሰቢያ የተሰራላቸው ማለት ነው። ሌላው እነዚህ ክቦቹ ደግሞ የሚታዩት የወንድ ልጅ ጡት ወይም ቸስታችን ነው የሚያመለክተው። እዚህ ጋር ደግሞ የተቀበሩ ሰዎች ወንዶች መሆናቸውን የሚያሳይ ነው። ሌላው ይሄ ጎድናችን ነው፣ ሪብስ ብሎ የገለጸ አርኪኦሎጂስቱ። ይሄ በሁለት ነው የተገለጸ። አንድ እዚህ አካባቢ የሚገኘው የእንሰት ምስል ሲሆን፣ ሁለተኛ ደግሞ የትራስጊማ ቡራቲክ ነስጥ አንድ ስለምታውቁ ይሄ ነው። ይሄ ድሮ ሰዎች የሚጠቀሙት ከእንጨት የተሰራ ማለት ነው። ሌላው ያኛው ሁለት ጎራዴ ያለው ሁለት ሰው ወይም ሁለት አውሬ እንደገደለ የሚያመለክት ነው። የጡት ምልክት አለው እና ይሄ ጎድናችንና የእንሰት ወይም የትራስ ምልክት ስለተሰበረ አይታይም። እና በአጠቃላይ ደግሞ እነዚህ ጎራዴ ሲኖራቸው፣ ይሄ ደግሞ ምንም ጎራዴ የለውም። ይሄ ሰው ምንም ታሪክ ሳይሰራ እንደሞተ የሚያመለክት ነው። የጡት ምልክት አለው፣ ግማሽ ጎድንና የእንሰት ወይም የትራስ ምልክት አለው። ሌላው ያኛ 5 ሜትር ሲሆን ይሄ 1 ሜትር ነው፣ ወደ ውስጥ ግማሽ፣ ወደ ላይ ግማሽ። እዚህ ጋር ደግሞ የተቀበሩ ሰዎች እድሜያቸው ከ18 እስከ 30 ናቸው። ከዛ ውስጥ ይሄ ትንሹ ተብሎ የተቀመጠ ነው። የአቀባበል ስነ ስርዓታቸውም እያንዳንዱ ቦታ ላይ ቁጥጥ ወይም ቁጭ ብሎ ነው የተቀበሉት። ትንሽ በአጠቃላይ በ1974 ቁፋሮ ሲደረግ 52 አጥንት ነው የተገኘው ኤና ቢ ላይ። ከ52ቱ 51ዱ ቁጥጥ ብሎ ሲቀበር አንዱ ወጣ ብሎ የተቀበረ ነው። እሱ ክርስቲያናዊ አቀባበር እናያለን። ሌላውን ትክል ድንጋዮች እድሜያቸው ከ12 እስከ 14 ክፍለ ዘመን ነው። ከ700 እስከ 900 እድሜ ያላቸው እነዚህ ሰዎች ሲቀበሩ ከእነሱ ጋር የተቀበረው የጃምባር ጫሌ፣ ዶቃ፣ ባልጀት፣ የጆሮ ግነጠ ጌጥና የተለያዩ የተሰባበሩ ባልጀቶችና እንትሮችም ተገኝቷል። እንስራዎች ይህን ይመስላል። ጥያቄ ካላችሁ ስናያለን። ይህ ለምሳሌ 5 ጉራዴ ያለው 5 ሰው ወይም 5 አውሬ እንደገደለ የሚያመለክት ነው። የጡት ምልክት አለው እና ይህ ጉድናችን እና የእንሰት ወይም የትራስ ምልክት አለው። ይሄ ደግሞ አፕዳውን ነው፣ ወደ ላይ ወደ ታች ቦታን ለመጠቀም ነው። በዛ ሰዓት ጉራ ደግሞ ወደ ላይ እና ወደ ታች እያደረጉት ነው የሳሉት። ይህ
ይሄው ለየት ይላል ይሄ ማለት ያው የወንድ ልጅ ብልት ያልተገረዘ የወንድ ልጅ ብልት ነው የሚያመለክተው እዚህ ጋር ደግሞ የተቀበሩ ሰዎች ሳይገረዙ እንደሞቱ ቢፎር ክርስቲያንቲ ብሎ ነው የገለጸው አርኪኦሎጂስቱ እምነት ወደዚህ አካባቢ ከመምጣቱ በፊት እንደተቀበሩ የሚያሳይ ነው በአጠቃላይ እነዚህ ቁጥጥ ብሎ የተቀበሩት እምነታቸው አይታወቅም ክርስቲያንም አይደሉም ሙስሊምም አይደሉም ትራዲሽናል ቢሊቭድ ናቸው ባህላዊ አቀባበር ስነ ስርዓት ያላቸው ናቸው እነዚህ ቢፎር ሲሆን ያኛ ደግሞ አፍተር ነው እምነት ወደዚህ አካባቢ ከመጣ በኋላ የተቀበረ ነው ስለዚህ የተቀበረ ነው ስምናለን እዚህ ላይ ጥያቄ ካላችሁ ኤና ቢ ላይ ነው ጥናት ተከደው ሲ ላይ ጥናት አልተከደበትም ያው ተመሳሳይ ነው 1 2 እስከ 4 ጉራዴ አለ ሲ ምንድነው ቢ ሲ ዘጋ ነው አይ ግሩፕ ኤ ዘጋ ነው ግሩፕ ቢ ነው ደም ዘጋ ነው ኦኬ ሶ የኤና የዱ ታሪክ አላችሁ ይመስል አው ለምን ጥናት አልተገኘም ታኝቶ ብቻ መቀበሩ ነው የሚታወቀው አይደለም አይደለም እሱ ጥናት አልተገኘበትም በአጠቃላይ እነዛ ውስጥ የለ ይሄ ነው ታኝቶ የተቀበረው እና ከምስራቅ ወደ ምዕራብ ነው እግሩ ወደ ምስራቅ ጭንቅላቱ ደግሞ ወደ ምዕራብ ነው በሁለቱም በኩል የመስቀል ምልክት አለው በዚህ በኩልም በዛ በኩልም ክርስቲያን ነው ማለት ነው በአጠቃላይ እነዛ ቁጥጥ ብሎ የተቀበሩት ያው አንድም ሁለትም ሰው የተቀበረበት ቦታ እንተሻለው ከሆነ ሌላው እቺ ብቸኛ ሴት ነች የነዚህ አባል ስትሆን የተላዩ ጌጣጌጥ አላት ረጃጅም ጡቶች እና እንደነበረች የሚያሳይ ነው ከዚህ በላይ ተሰብሮ ነው ያው አንገቷና ጭንቅላቷ ተሰብሮ አልተገኘም ሌላው ያው ይሄ ደግሞ ያው ጋሻ ነው በጦርነት ጊዜ ሲዋጉ የሚከላከሉበት ነው እያንዳንዱ ትክል ድንጋይ ያው ጉርጓድ አለው አንዱ ለሶስት እንደዚህ ማለት ነው እና በአጠቃላይ እነዚህ 41ዎቹ የመጡት ከ1 ኪሎ ሜትር አላልቱ ከሚባል ቦታ ነው እዚህ ወንዝ አለ ከዛ ነው ተፈልፍሎ ለነሱ እንደ አውልት ወይ እንደ በተሰብ የተሰራላቸው ሁለቱ ደግሞ ከ7 ኪሎ ሜትር ዋጮ ከሚባል አካባቢ ነው ወደዚህ የመጣው እና ዋጮ ባሌ ሙተቢ ነው የምትባለው ንግስት ነች ጭንቅላት አላት የተለያዩ ጌጣጌጥ ረጃጅም ጡቶች እጅ ጀምባርና ባላዊ ቀሚስ እንደምትጠቀም የሚያሳይ ነው ይሄን ይመስላል ማለት ነው ዋጮ ባሌ ሙተቢ ያው የቦታ ስያሜ ነው ይሄ ከበሩ ወይም የነጋሪት ምስል ነው በትክክል እንደምንተቀመው ኦልድ ኤንድ ኒው ቴስታመንት ብሎ ነው የገለጸው አርኪኦሎጂስቱ ብሉ ክዳንና አዲስ ክዳን እንደሚያሳየው ማለት ነው ይሄን ይመስላል በአጠቃላይ እንግዲህ እኛ ኢትዮጵያውያን ባለ ብዙ ታሪኮች ባለ ብዙ ቅርሶች ከውጭ ያሉን እጅግ በጣም የሚመኙን እኛን መሆን የሚፈልጉ እኛን መሆን ሳይችሉ ሲቀሩ ደግሞ የኛ የሆነውን ነገር ለመውሰድ በጣም የሚጓጉት የሚቋመጡላት ሀገር እኛ ደግሞ በሀገር ያለን ያለንን ነገር የማናቅ ትውልዶች እንዳንሆን እንደዚህ አይነት ስፍራዎችን ሄዶ ማየት ታሪካችንን መጠየቅ ማወቅ እጅግ ጠቃሚ ነው ብዬ ስለማስብ ነው ብዙ ጊዜ ከታሪክ ጋር የተገናኘ ቦታ ች የምሄደው ትልቅ ነበርን ትልቅም እንሆናለን እግዚአብሔር ኢትዮጵያንና ህዝቦቿን ይጠብቅ ይባርክ ይሄንን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ ያላችሁን አስተያየት በድጋሚ በኮሜንት ሴክሽን ላይ እንድታስቀምጡ ላይክ ሼር በማድረግ ደግሞ ለሌሎችም እንዲደርስ እንድታደርጉ እየጠየኩኝ በዚህ ስፍራ ያለንን ቆይታ እኔ ከወዲሁ አበቃለሁ እናንተ እስከ ፍጻሜው ድረስ አብራችሁን ቆዩ መልካም ጊዜ አንድ ሳልነግራችሁ ያለፍኩት ነገር እንግዲህ ወደዚህ ስፍራ ስንሄድ የመስቀል በዓልን ለማክበር ነበረ ወደ ጉራጌ ክልል የሄድ ነው ግን ያው የሚገርም ጊዜ ነው ያሳለፍነው ግን ያው ሙሉን ቪዲዮ ጊዜው ስላለፈበት ይዤ መምጣት ስላልቻልኩ በዚች ተጽናኑልኝ ምርጥ ጎመን ክትፎና አይቤ እንጆይ አድርጉት አብራችሁኝ ስለቆያችሁ በጣም አመሰግናለሁ በሚቀጥለው ቪዲዮ ተመልሼ እስክመጣ ድረስ ሰላም ሁኑልኝ ቻው ቻው